የጀመርነው ነገር ለምንድን ነው የማንጨርሰው በሚል ነገር ላይ ትንሽ አጥር ያለ በልብ ያለው ነገር ነግራችኋለሁ። እንግዲህ ያርስት ሁሉንም ይመለከታል ማለት ነው። ማለት ስፖርተኛን፣ ቢዝነስን የሚሰሩ ሰዎች፣ ፍቅረኛሞችን፣ ባለትዳሮችን፣ በቃ ሁሉንም የሚያጠቃልል ነው። አንዳንድ ነገሮች ጀመሩና የሳይቋጩ ይቋረጣሉና ያው በዛ ዙሪያ ነው እንግዲህ የምንነጋገረው ወይም የምንነግራችሁ ማለት ነው። እንግዲህ እነን እኔ በሚገባኝ መንገድ ማለት ነው እኔ እንደተረዳሁት ነው ይሄንን ማካፈላችሁ ማለት ነው። ለራሴ ተማርኩት ትምህርት የሆነኝን ነገር ነው ማካፈላችሁ። እና በጣም ደግሞ የገረመኝ ሶስት ነገሮች አሉ። የሚደንቀኝ የገረመኝ ነገር ምክንያቱም አንዳንዴ ባለም ላይ ያሉ ሳይንስቶች ወይንም በቀጥታዩ ድርጅቶች ይጠቀሙበት የነበረው ከመጽሐፍ ቅዱስ ላይ የነበረውን ነገር ከዛ በመነሳት ነው ይሄን መልከኝ ማስተላልፍላችሁ። እናንተ ካስተዋላችሁ ባለም ላይ ስንመለከት ለምሳሌ ቀዶ ጥገና የተጀመረው የት ነው? እስቲ በዚህ ጥያቄ እንትን ራሳችሁ እስቲ አስቡ። መጀመሪያ ቀዶ ጥገና የተጀመረው ያው መጽሐፍ ቅዱስ ላይ ይናገራል። እዛ ላይ ኦፕሬሽን ማለት ነው። መጀመሪያ የተጀመረው እግዚአብሔር ነው ይሄን የጀመረው አዳምን ነው አስተኝቶት ኦፕሬሽን አርጎት ከጎኑ አጥንትን ያወጣ ማለት ነው። አይገርማችሁ? ዘፍጥረት ላይ 2 ቁጥር 1 ላይ ይናገራል። ዘፍጥረት 2 21 ላይ እንደገና ደግሞ የሚገርማችሁ እኔ ያው ጀርመንም ያለው ኤርፖርት አካባቢ ያለው በየቦታው ሁለት ፖሊሶች ሆኖ ነው የሚሄዱት አይደለ? ሁለት ፖሊሶች ሆኖ በየቦታው ስንመለከት እዚህም ካናዳ እንደገና በመኪናቸውም ሲሄዱ በፓትሮል ማለት ነው ሁለት ከጎን አንድ ሹፌር ሆኖ ነው የሚሄዱት። እሱም የሚገርማችሁ ነገር መጽሐፍ ቅዱስ ላይ ተጽፏል እንዲላል ማርቆስ ላይ ነው ኢየሱስም ይላል 12ቱን ደቀ መዛሙርቶችን ጠራ ይላል ሁለት አርጎ ያው ሸኛቸው ወደ ስራ እንደዱ ላካቸው። አይገርማችሁ? ከዛ በመነሳት ነው ዓለም እየተጠቀመበት ያለው ራስ መጽሐፍ ቅዱስ። ይሄ መጽሐፍ ቅዱስ ማለት ሁሉ ነገር የሚያጠቃልል ነውና ያንን መነሻ አድርገን ልናገር የፈለኩት ነገር። እንደገና ደግሞ ሶስተኛው ደግሞ ትዝላችኋል አንዳንድ መስሪያ ቤት ስትገቡ ወይ ባንክ ስትገቡ በሮች አውቀው የሚከፈቱበት በቀልክ ስትገቡ በሩ ጋር ስትደርሱ በሩ አውቀው ይከፈታል። ያም ደግሞ የሚገርማችሁ መጽሐፍ ቅዱስ ላይ ይናገራል 24 ምዕራፍ 12 ላይ ቁጥር 10 ላይ ምክንያቱም ጴጥሮስ በእስር ቤት ታስሮ ተኝቶ ያለ መጥቶ መላእክቱ ጎኑን መታው ከሰከሰው ከዛ ወጣ መላእክቱ ተከትሎ ያለክ በሩ አውቆ ተከፈተለት ይላል። አይገርማችሁ? ልክ ከዛ ነው በቃ መጽሐፍ ቅዱስ ሳይ በሆነ ነገር ነው ዓለም እየተከመ ያለው ማለት ነው። እና እኛ ስንሰማ ኦ ይሄ ሳይንስ ፊልም ፈለሰፈ ይሄን አደረገ ይሄ ሆነ ያ ሆነ ይላል እንናገራለን። ስለዚህ አሁንም ይሄንን ለምንድነው ልናገርበት ይቻልኩኝ ምክንያት የጀመርነው ነገር ለምንድነው የማንጨርሰው በሚል ርዕስ በልቤ ያለው ነገር ነው የምናገረው። ለምሳሌ ጀመርነው ነገር የማንጨርሰው ምክንያት አንደኛ የጀመርነው ምኞት ሊሆን ይችላል። በምኞት የሚገርማችሁ ነገር ምኞት አያረጅም ሰው ያረጃል አይደለ? ወንዴም አያረጅም ሰው ያረጃል። በቃ ልጅም ሆነን የምንመኘው ነገር ወጣትም ሆነን የምንመኘው ነገር አርጅተንም ሆነ የምንመኘው ነገር ያው ነው።
እና አያረጅም እና አንዳንዴ የተጀመረው ነገር ወይ በሚኒት ሊሆን ይችላል ወይንም በወኔ ሊሆን ይችላል ወይንም በሰዎች ሰዎች ይሄን ብታደርግ ጥሩ ነው ብለውንም ሊሆን ይችላል የሚገርማችሁ ነገር እና እንዲህ ነገር ሲሆን አንዳንዴ በቃ ያዝነው ነገር እግብ አይደርስም ገባችሁ መንገድ ላይ ነው የሚቀረው ማለት ነው እና አሁን ይሄን ነገርን ከመጽሐፍ ቅዱስ ላይ አጣቅሼ የምናገረው ምን አደረገ ጴጥሮስ መሰላችሁ ጴጥሮስ ኢየሱስ በኋላ ሲራመድ አየ ይላል አይቶ እኔም እንድራመድ ጥራኝ አለው አይገርማችሁም አሁን እዚህ ጋር ምንም አስላችሁ ስሙ እኔን ጥራኝ አለ ኦኬ ና ሲለው በኋላ ይመራመድ ጀመረ ማንን ያየ ነው ቢራመድ እንግዲህ እየታስለይታ ነው የምናገረው ልክ ኢየሱስን ያየ መራመድ ጀመረ እንግዲህ ዋና ፖይንቱ ዋና ታርጌቱ ማን ነበር ና ያለው ኢየሱስን ያየ ነበር ሲራመድ የነበረው እየተጓዘ አሁን አይኑን ወደ ታደረገ ወደ ባህሩ ላይ ልክ ሲያደር እየሰመጠ መስመጥ ጀመረ አያችሁ መስመጥ ጀመረ አይኑን ከምን ላይ አነሳ ማለት ነው ከታርጌቱ ላይ አነሳ ማለት ነው ከማላይ ከጠራው ላይ አነሳ ማለት ነው እና በዛም የሚገርም ነገር ገርሞኝ ልናገር የፈለኩበት ነገር ይሄንን ነው እና አይኑን ልክ የጠራው ላይ ቢያደርገው ኖሮ ቀጥሎ ይደርስ ነበር እና እኛም አንዳንዴ የምንጀምረው ነገር ያዝነው ነገር አላማችን ነው ብለን የጀመርነው ነገር ልክ ማየት አለብን ታርጌቱ ላይ መሆን አለበት ገባችሁ ታርጌቱ ላይ እይታችን ታርጌቱ ላይ መሆን አለበት ፍጻሜ ላይ መሆን አለበት ፍጻሜ ላይ ካልሆነ አንዳንዴ ልክ በጉዟችን ስንሄድ ዘመድ በዚህ ይኖርብናል ከመንገድ የሚያስወጣን መልካም ሐሳብ ይመስለው ማለት ነው ጓደኛ ሊሆን ይችላል በዚህ ይኖርብናል ስለዚህ እኛም ከመንገዳችን እንድንወጣ የሚያደርጉ ብዙ ነገሮች ይኖራሉ ማለት ነው አይገርማ እና ልክ እይታችን ሲላችሁ ወይ ታርጌታችን ማዶ ነው አይደለ እዛ ላይ ማድረግ ሲገባ የጀመርነው አሁን ለምሳሌ በስፖርቱ ብንሄድ ብዙ ስፖርተኞች ያው ከነገ ጀመሩ ወደ 120 ምን ነው ስፖርተኞች ነበር ልበል ምሳሌ ነው ከ120ዎች ሁሉም የተለያየ ቦታ ውስጥ ነው ያሉት የተለያየ ድርሻ ውስጥ ነው ያሉት ግማሹ በፋብሪካ ስራ ግማሹ በታክሲ ሹፌርነት ግማሹ በትዳር ውስጥ ሆኖ ልጅ ወልዶ የተለያየ ስራ ውስጥ ምክንያቱም የጀመርነው ሁሉ 120 ነው አሁን ለምሳሌ ያቀረብኩላችሁ ነገር ግን ምንድነው አንደኛ ነገር ህይወት ቀላል አይደለም ህይወት ቀላል አይደለም አንዳንዴ ያው ለመፍረድም አይደለም ግን ለትምርታችን ሆነን ብየን እናገረው ህይወት ቀላል አይደለም ህይወት አንዳንዴ ዳገት ነው አንዳንዴ ቁልቁለት ነው አንዳንዴ ጨለማ ነው አንዳንዴ ብርሃን ነው ልክ እንደ ወይዘር ማለት ነው ወይዘር እንደሚቀያየረው እና ብዙ የሚያጋጥሙ ነገሮች አሉ ግን የጀመርነው ያዝነው ነገር ላይ በቃ ብዙ ዋጋ የሚያስከፍለን ነገር አለ ብዙ ዋጋ የሚያስከፍለን የሚያስወጣን ከመስመራችን ብዙ በቃ ወደ ጎን የሚያስጥሉ ነገሮች ይኖራሉ አይደለ ግን ያን ነገርን ትተነው በቃ ጨክነን ኔቨር ጊቭ አፕ ገባችሁ ጨክነን ምንጓዝ ሆነ ውጤታማ የማንሆንበት ምንም ምክንያት የለም አይገርምም የሚገርማችሁ ነጮች ያው በየቦታው ብዙ ማልካቸው ነጮች አሉ በስፖርቱ ዙሪያ ይሆን በተለያየ ነገር ሁሉ የጀመሩትን ነገር በቃ ታርጌት አድርገው ነው የሚጀምሩት ታርጌት አድርገው ነው የሚጀምሩት ለምሳሌ እኛ በአገራችንም ስንመለከት ትምህርት እንጀምራለን እናቋርጣለን ስራ እንጀምራለን እናቋርጣለን ስፖርት እንጀምራለን እናቋርጣለን ሌላ ውስጥ እንገባለን ገባችሁ እዛም እዛም በቃ በየአይነቱ ሆነ ማለት ነው ይሄ አንደኛ ነገር ከኑሮም ሁኔታም ሊሆንም ይችላል አንዳንዴም እርግጠኝነት ካለመሆንም የተነሳ ይሆናል አንዳንዴ ነገር ደግሞ በቃ ያየነው ነገር በቃ ቶሎ የሚደርስልን አይመስለንም በቃ ቶሎ ውጤታማ እንሆናለን ብለንም ላናስብም ችለንም ሊሆን ይችላል እና ያ ነገር መሆን እንደሌለበት ነው እና እንደ ቀደም ወደ ተናገርኩት ነጮች በልጅነታቸው ዋና የሚጀምሩት ዳንስ በልጅነታቸው ነው የሚጀምሩት ስፖርትንም በልጅነታቸው ይጀምራሉ ከዛ በኋላ ውጤታማ ይሆናሉ ማለት ነው ልክ እኛም አሁን በህይወታችን በኑሯችን ብዙ መሰናክሎች ያጋጥሙናል እኔ አሁን በስፖርቱ አሰልጣኝ ነኝ እግዚአብሔር ይመስገን የጀመርኩት 12 ዓመት ልጅ ሆኜ ነው የጀመርኩት ምክንያቱም ከህይወቴ ጀምሬ ነው ይህንን ነገር የፈለኩት እና
ያው ከኢትዮጵያ ወጣው ያው ለውድድር ነው የወጣነው በባርሴሎና ኦሎምፒክ ማጣሪያ ወደ ሞሮኮ ለመሄድ በጀርመን አድርገን የወጣነው ጀርመን ላይ ቀረን ወደ ስድስት ቦክሰሮች ነን አብረን የቀረነው እና ከስድስቱ ቦክሰሮች ውስጥ ያው እኔ ነኝ አሁን በአሰልጣኝ ደረጃ ላይ ያሉት አንዳንዴ የምንናገረው ነገር ከህይወታችን ሲወጥ ጥሩ ነው ገባችሁ አሁን በህይወቴ ያለፈውን በህይወቴ ያገኘሁትን ነገር ነው ለእናንተ ትምህርት ይሆናል ብዬ የምናገረው እና አንዳንዴ ልክ ጀርመን ገባው ማለት በቃ መንግስተ ሰማያት ሁሉ ነገር አለ ሁሉ ነገር ተሟላ ተብሎ አይደለም የገባውበት ማለት ነው ገባችሁ እና ብዙ ውጣ ውረዶች ነበሩ ብዙ ከፍታ ነበረ ብዙ ዝቅታ ነበረ ግን ስፖርቱ ሲጀምር የነበረው ታርጌቴ አሁን ገና ነው ገባችሁ ገና ነው እና ከመቶ አሁን ወደ 70% ላይ ነኝ ያለሁት ማለት ይቻላል ገባችሁ 70% ላይ ነኝ ያለሁት ማለት ይችላል እግዚአብሔር ይመስገንና ብዙ ከመስመር የሚያስወጡ ነገሮች ነበሩ ገባሁኝ ወጣሁኝ ገባሁኝ የሚገርማችሁ ነገር ማግኔት አቃላችሁ ልክ እንደ ማግኔት ማግኔት ልክ የሆነ ነገር ብረት ለብረት ሲገናኝ ልክ እንደዛ እንደሚያደርግ ነው ልክ የሚያወጣኝ ነገር ነበረ ነገር ግን እንደ ማግኔት ነበረ አላማዬ ወደ መስመር ያስገባኝ እና በዛው ውስጥ እየተጓዝኩ ያው ስለዚህ ብዙ መናገርም ስለማልወድ ነውና ያው እዚህ ደረጃ ደርሻለሁ ባሰልጣኝነቴ ማለት ነው እንደገና ብዙ ይቀረኛልና ስለዚህ ምንድነው የተጀመረው ነገር መቋረጥ የለበትም በፍጹም አንዳንዴ እንዳልኳችሁ በሰው ድጋፍ ወይም በሰው ሐሳብ ጀመረ ከሆነ ምክንያቱ ከኛ አይደለማ ያው ዘለቄታ አይሆንም እንደገና ደግሞ በጓደኛም ተጀምሮ ከሆነ ዘለቄታ አይሆንም እንደገና ደግሞ በቤተሰብም አንዳንድ ምክሮች ጥሩ ናቸው ምክር መቀበል ጥሩ ነው ምክር ጥሩ ነው ምክር በጣም አንዳንዴ ሰው በተሳሳተ መንገድ ሲሄድ ወይንም በማያ መንገድ ሲሄድ ሲመከር ቆም ብሎ ያይና የሚጠቅመውን ይወስዳል ይራመዳል እና ምክር ጥሩ ነው ምክርን አንቀበል ለማለት ሳይሆን ራሳችን የጀመርነው ነገር በቃ ይሆንልናል ብለ በትምህርት የጀመርን ከሆነ በትምህርታችን ወደፊት መቀጠል አለብን እንደገና ደግሞ ስፖርተኞችም ስፖርት ከጀመርን በቃ ብዙ የሚያጋጥሙ ነገሮች ይኖራሉ ለምሳሌ በክለብ ደረጃ አንዳንዴ ያው የኪስ ገንዘብ ይሆን የደሞዙ የተለያዩ ነገሮች ሊሆን ይችላል ያ አለመስማማት ሊሆን ይችላል ያንንም ኔቨር ጊቭ አፕ መዝለል አለብን ገባችሁ እና ተስፋ አለመቁረጥ ነው እና ስለዚህ አንድ ሰው የጀመረውን ነገር ማቋረጥ እንደሌለበት ነው እና መፍትሄዎችን አጥር አድርጌ ልንገራችሁ አንዳንዴ የጀመረውን ነገር ውጤታማ ለመሆን የሚያስችሉን በራሳችን መተማመን አለብን በራሳችን ከተማመን በራስ መተማመን ማለት ወጣለሁ በቃ እሻገራለሁ እሄዳለሁ ብለን በቃ ታርጌታችንን ማየት አለብን ለምሳሌ አንድ ህንጻ ሲሰራ ፎቅ መሬት ነው ምንም ነገር የለም አይደለ ምንም ነገር በቃ መጀመሪያ መሬቱ ይቆፈራል መሰረቱ ይጣላል ገባችሁ አሁን ምንም በሌለበት ነገር ላይ እምነት ላይኖር ይችላል ግን ማየት አለብን ካርታውን ከዛ መጨረሻው የቤት በቃ ህንጻ ሆኖ አገልግሎት ሲሰጥ የሚለው ነገር ማየት አለብን ገባችሁ እና ልክ ያ መሰረት ተጥሎ ድንጋይ ብዙ ዋጋ ያስከፍላል ገባችሁ ድንጋይ መሸከም አለ በርቀት ሰራተኞች የሚሰሩት ተከፍሏቸው ግን ያ ሁሉ ውበቱ በቃ ስኬቱ መጨረሻ ላይ የሚያምረው ልክ ያ በእንደዛ ሁኔታ አስበን የምንጀምረው ነገር ከሆነ ውጤታማ ይሆናል ገባችሁ እና ያናዲ ሁለተኛው ነገር ደግሞ ይሆናል ይሳካል ማለት አለብን የጀመርነው ነገር ይሆናል ይሳካል ብለን ከጀመርን ሽንፈት አይገባብን ማለት ነው እንወጣለን እንጓዛለን ማለት ነው ብዙ ከመንገድ የሚያሰጡ ነገሮች ይኖራሉ ገባችሁ ነገር ግን ታርጌታችን ይሆናል ይሳካል ማለት አለብን ይሄ ነው ሶስተኛው ደግሞ ወደ ግራ ወደ ቀኝ አለ ማለት ነው
ገባችሁ ወደ ግራ ወደ ቀኝ አለ ማለት በቃ መስመራችን ታርጌታችን ፊት ለፊት ነው እዛ ላይ መሆን አለበት አንዳንዴ ወደ ቀኝ ዞር ካለ ያየነው ነገር በቃ ይዞን ይሄዳል ገባችሁ ከመስመራችን ያስወጣናል ማለት ነው አሁንም ወደ ቀኝ ዞር ስንል ያየነው ነገር ዋው ይላል ራስዋ ላይ ማለት ለዚህ አይገርማችሁ ስለ ጴጥሮስ የነገርኳችሁ ጴጥሮስ ኢየሱስ ይሻግረቶ ልሻገር ወዳንተ እንድመጣ ፍቀድልኝ አለ አይደለ ወዳው ና አለ በቃ ዋው ላይ በቃ እየተራመደ እሱን ይያየ በቃ ጉዞ ጀመረ ጀመረ አይኑን ልክ ከጠራው ላይ ሲያነሳ ያየው ነገር እየጎተተው እየወሰደው እየሰመጠ እየሰመጠ ይለው ወይኔ ወጣው ሞት በቃ ብዙ ነገር አለ ዝም ና አለና እጁን ያዘገባችሁ ግን እኛ የጀመርነው ነገር የያዝነው ነገር ግን እንደዛ አይደለም ለምን መሰላችሁ አይተነው ምንድነው ወይኔ በቃ መስመሬት ለቀቅ ምናም ስንል ቢሰማሱ የለም ምክንያቱም ባለራዩ ባለቤቱ እኛ ነና ባለቤቱ ባለራዩ እኛ ስለሆነ ማንም የሚያደን ነገር የለምና ስለዚህ ባየነው ነገር ላይ እንወሰዳለን ማለት ነው ባየነው ነገር ላይ እንወሰዳለን ባየነው ነገር ላይ እንጓዛለን ከዛ ያዝነው ነገር እረሳለን ማለት ነው ይገርማችሁ እና ሶስተኛው ደግሞ እይታችንን ፍጻሜ ለማድረግ አለብን ያው ቀደም ስለ ህንጻው ነገራችኋለሁ ፍጻሜ ለማድረግ አለብን እና ገበሬውን ተመልከቱ ገበሬ ምን ያደርጋል መጀመሪያ የሚሰራውን ነገር ያስባል ገባችሁ መሬትን ይመርጣል ቆንጆ መሬት ይመርጣል መጀመሪያ ይቆፍራል ያስተካክላል ያደላድላል ሁሉ ነገር ያደርጋል ከዛ ውሃ ያጠጣል ምን ያደርግና ዘር ይዘራል አይገርማችሁ ዘር ከተዘራ በኋላ ያ ዘር በቃ በጉጉት የሚጠብቀው ቢጠብቀው እጁን አጣብሮ አይደለም ቢጠብቀው ምክንያቱም ዘሩ ሲወጣ ዘሩ እንዳያድግ የሚዞር ነገር አለ የሚያፈነው ነገር አለ እሾኮች አረም የሚባል ነገር አለ ስለዚህ አረምን እየኮተኮተ እየተከባከበ ውሃን እያጠጣ እንደገና ደግሞ ኮፎች ኮፎች አንተም ይበላ አለ አይደለ ወፍን ኮፎች ዘርን መጥቶ ይለቅሙ አሉ እና እነሱን ከነሱ እየጠበቀ እንደገና ደግሞ አንዳንዴ ሌባም አለ ከሌባም እየጠበቀ አጥር እያጠረ ገባችሁ ምክንያቱም የለፋበት የደከመበት ነገር ነው አሉ እና ከዛ በኋላ መጨረሻ ላይ ያድጋ ዘሩ ያው እንደምናውቀው ከሱም አልፎ ለሌላ ሁሉ ያው ያጠፋል ማለት ነው በመሸጥ በተለያየ ነገር ማለት ነው እንደገና ደግሞ አምስተኛው በምንም አለመታለል እንግዲህ ባላደኛ ቋንቋ አለመሸወድ ማለት ነው በምንም አለመታለል ገባችሁ አንዳንዴ የጀመርነው ነገር ያዝነው ነገር ለማሳካት ብዙ ነገሮች ይመጣሉ ከጎናችን አይደለ ሲመጡብን አለመሸወድ ገባችሁ ኮንሰንትሬሽናችንን ታርጌታችንን እዛ ለማድረግ አለብን እዛ ላይ አድርገን ስንጓዝ ሲኬታማ ነው የምንሆነው በምንም ነገር አንሸወድም በምንም ነገር አንታለልም ማለት ነው እና ስለዚህ ይሄን ነገር ነው ከህይወቴ የተማርኩትን ያሳለፍኩትን ለእናንተ ሼር ለማድረግ ይዤላችሁ ቀረብኩላችሁ ማለት የጀመርነው ነገር ለምንድን ነው የማንጨርሰው ብዙዎች በትምህርት ደረጃ ስንመለከት ትምህርትም ጀምረው ብዙዎች ያቋርጣሉ እንደገና ደግሞ በስፖርቱም ዙሪያ ስንመለከት በቃ ስፖርቱን ጀምረው ልክ የሆነ ደረጃ ላይ ሲደርሱ ያቋርጣሉ እንደገና በስራም ስንመለከት ስራም ይጀምራል ቢዝነስም ስንመለከት ሱቆች ይከፈታሉ አልሳካ ይላል ሌላ ሱቅ ይከፈታል አልሳካ ይላል እና ይቆማል ስለዚህ ይሄ አጭር መሰጅ ተቆላችሁ የጀመርነው ነገር በታምር ማቋረጥ የለብንም እና ቅድም ደነገርኳችሁ ሲጀምር ትክክለኛው ነገር መምረጥ አለብን ታርጌቱን ማየት አለብን እንደገና መድረሻውን ፍጻሜውን ማየት አለብን ማለት ነው እና በመንገድ ላይ ከሚያስቆሙ ነገሮች ደግሞ ራሳችን መጠበቅ አለብን መከለል አለብን ገባችሁ ብዙ ነገሮች ከመንገድ የሚያስቆሙ ነገሮች አሉ ያው ስፖርተኛም ለውጤት የሚያበቁ ነገሮች እንሰራለን ከውጤት ደግሞ ድንቀር የሚያደርጉ ነገሮች አሉ ከዛ እንቆጠባለን ራሳችን እንጠብቃለን እና ስለዚህ ልክ እንደዛ ቢዝነስም ይሁን ማንኛውም ስራ በሚጓዝበት ጊዜ በቃ
ዋናው ኢምፖርታንቱ ታርጌቱን ማየት አለብን ፍጻሜውን ማየት አለብን ፍጻሜውን ካላየ የምሳው ነገር ዋጋ የለው ሲያስቡት እቤት እንሰራለን ካለ ምን አይነት ቤት እንሰራው ሌላው ነገር ደግሞ የሆነ ቦታ ሄዳለሁ ብለን ዝም ብለን አይደለም እንሄድ አይደለ የምንሄድበት ቦታ ማወቅ አለብን ስንሄድ መጀመሪያ መኪናችን ቼክ እናደርጋለን ከዛ ነዳጁን ዘይቱን ሁሉ ነገር ቼክ እናደርጋለን ከዛ በኋላ የምንደርስበት ቦታ ቦታውን ማወቅ አለብን እንዴት ነው በጂፒኤስ ምን ይሆነ አድራሻውን በጂፒኤስ በደንብ አረጅ እናደርጋለን በጂፒኤስ ደግሞ ካልሆነ ደግሞ በካርታ ቆርጠን ደግሞ እሱን ማረጅ እናደርጋለን ማለት ነው ስለዚህ ያው የተጀመረው ነገር ውጤታማ የሚሆነው ምንድነው መጨረሻውን ማወቅ አለብን ማለት ነው መድረሻችንን ማወቅ አለብን ማለት ነው ከጅማሪያችን ተነስተን መጨረሻ ላይ ለመድረስ ማለት ነው እና ያው እንግዲህ ይችን መሰጅ የተኩላችሁ ያው እንዳልኳችሁ ያው ሁሉ ነገር መጻፍ ቁጥስ ላይ ነው ያለው እና ይሄን ነገር ለመናገር ስፈልግ ከየት ነው እንደው የሚሆን ነገር እጂ በሚለው ነገር ላይ ያው 24 ምዕራፍ 12 ላይ ያው ስለ አቆ ስለተከፈተ በር ከዛ ላይ ያገኘው እንደገና ደግሞ ስለ ጴጥሮስ ማቴዎስ 14 ላይ ያገኘው ማለት ነው ምክንያቱም አይኖቹን ያው ከኢየሱስ ላይ ስላነሳ ሰመጠ ገባችሁ አይኖቹን ግን በጥራው ላይ ቢያደርግ ኖሮ አይሰምጥም ነበር እና ሁሉ ነገር ያው መጽሐፍ ቅዱስ ላይ ተጻፈልን ነውና ከዛ ላይ ተስቼ ነው የተኩላችሁ እና ስለዚህ የተጀመረው ነገር የማንጨርስበትን ምክንያት በማስተዋል መራመድና ማድረግ አለብን እላችኋለሁ ይሄን ተውላችኋለሁ የሚመስል ለዛሬ ይሄን እዚህ ላይ ተውላችኋለሁ አመሰግናለሁ ሰላም ነው Thank you.